ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬም ተመልሼ መጥቻለሁ። ለመጀመሪያ ጊዜ ይህንን ቪዲዮ ካያችሁት ፓርት ዋን ላይ ስላለ ይህንን ከማየታችሁ በፊት ፓርት ዋንን አይታችሁ አሁን ወደ ማሳያችሁ ብትመጡ እኔ ሪኮሜንድ አደርጋችኋለሁ። ምክንያቱም የመጀመሪያውን ሳታዩ እዚህ ላይ ብትጀምሩ አይገባችሁ ማለት ነው። ሶ የመጀመሪያውን ቪዲዮ አይታችሁ ወደዚህ እንድትመጡ የሚል መልእክት ነው ማስተላልፈው ማለት ነው። እንግዲህ ከባለፈው የቀጠለ ነው ቪዲዮችን ማለት ነው። ሶ ይህን ቪዲዮ እያንዳንዳቸውን እነዚህ የሚታዩትን ይህን ዲዛይን አድርገናል። ዲዛይን ያደረገውን ደግሞ በተኖቹ እያንዳንዳቸው ፋንክሽናል እንዲሆኑ እና እያንዳንዳቸው በተኖች ምን ምን ስራ ይሰራሉ የሚሉት እና ሌሎችንም ጭማሪ ጨምረን እንሰራለን ማለት ነው። እንግዲህ ይሄ ቪዲዮ ቀጣይነት ያለው ፓርት ዋን ፓርት ቱ እያለ እስከ የሚያልቅ ድረስ የዚህ ቪዲዮ ቀጣይነት ስላለው የመጀመሪያውን እያያችሁ ተከታተሉ የሚለውን መልእክት ለማስተላለፍ እና በዚሁ አጋጣሚ ሰብስክራይብ ያላደርጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ማለት ነው። እኔ የምለቃቸው ቪዲዮዎች ደግሞ ለእናንተ በኖቲፊኬሽን እንዲያሳውቃችሁ የደወል ምልክት አለች፣ እሷን አንዲ ከነካችሁ ያ ማለት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ ቪዲዮ ስለቅ እንደዚህ ተከታታይ የሆኑ ቪዲዮዎች ሁሌም ስለምለቅ ለእናንተ ያሳውቃቸዋል ማለት ነው በኖቲፊኬሽን መልክ። ሶ እንግዲህ ወደ ዛሬው እንሄዳለን ማለት ነው። ሶ ይህንን እንግዲህ ኢንተር ዌብሳይት ይላል። እዚህ ላይ ስንነካ ወደዚህ ሰርች እናደርግ ወደ ፈለግነው ነገር እንዲሄድና የምንፈልገውን ስራ እንዲሰራልን እንዴት እናደርጋለን የሚለውን ለማድረግ እዚህ ላይ ሰርች የምትል በተን ዋለች፣ እሷን ክሊክ ታደርጉና ከዛ ኢቨንት ትሄዳላችሁ። ወታች ኢቨንት የምትላለችን ክሊክ ካደረጋችሁ በኋላ ለምሳሌ ሰርች የምትለዋን ክሊክ አደረግን። ክሊክ ስናደርግ ታች ቤዚክ ሪሰንት ኢቨንት የምትላለች፣ ስለዚህ ኢቨንት የምትለዋን ትነካላችሁ። ኢቨንትን ስትነኩ ኦን ሎንግ ክሊክ እና ኦን ክሊክ የምትላለች፣ ስለዚህ እኛ አሁን የምንፈልገው ኦን ክሊክ የምትለዋን ነው። ይችን ክሊክ ታደርጋላችሁ። እንደዚህ አድርጋችሁ ስትነኩት ከታች ሰማያዊ ከለር በሰልክር ነገር አለች፣ እሷን አንዴ ክሊክ ታደርጋላችሁ። ሶ እንደዚህ ይመጣልን፣ ቪው ውስጥ እንገባለን። ሶ ከዚህ ውስጥ ቪው የሚለውን እንፈልጋለን። እንግዲህ እዚህ ብዙ ነገሮች ስላለው እዚህ ላይ እያንዳንዳቸውን በሌላ ጊዜ የራሳችሁ ፋንክሽናል ስላላቸው ለዛሬ የምናየው ቪው ከሚለው ነው ማለት ነው። ስለዚህ ቪው የምትለዋን ክሊክ እናደርጋለን። እዚህ ላይ ቪው ክሊክ ስናደርግ የተለያዩ ነገሮች ይመጣሉ ማለት ነው። ይህንን ስክሎር ታደርጉና ስክሎር ስታደርጉ ወደ ታች ቴክስት ቪው የሚላለ ዊዴጅ ብሎ በዛ ስር በዊዴጅ ስር ቴክስት ቪው የሚላለ እሱን ድራግ አድርገን ወደ ላይ እንወስደዋለን ማለት ነው። ድራግ አድርገን ከወሰድን በኋላ ይችን ክሊክ እናደርጋታለን። ከዚህ ውስጥ ክሊክ ስናደርጋት እንግዲህ ይህን ላጥፈውና ይችን ቀስቷን ክሊክ ስታደርጓት እንደዚህ ይመጣላችኋል። እንግዲህ ኤዲት ቴክስት ዋን የሚል አለ። እንግዲህ በተን አሉ፣ በተን ዋን በተን ቱ እያለ ይቀጥላል። ሶ እኛ የምንፈልገው ይችን ኤዲት ቴክስት ዋን የምትለዋን ይችን ክሊክ እናደርጋለን። ከዛ ሰሌክት አድርገን እንወጣለን ማለት ነው። ሶ እንደዚህ ካደረግን በኋላ ጌት ቴክስት የምትላለች እዛ ቅድም ካስገባናት በታች ጌት ቴክስት የምትለዋን አሁንም ድረግ አድርገን እዚህ ጋር እንወስዳታለን ማለት ነው። ኦኬ እንደዚህ ካደረግን በኋላ ሶ ይህን አሁንም ይችን ቀስቷን ስንነካ ከየት ተቀበል እንለዋለን። ከበተን ዋን ነው መጀመሪያ ያስገባ ነው ሰርች በተን የሚለው በተን ዋን ነው። ሶ ከበተን ዋን የሚለውን ተቀበል እንላለን። እዚህ ላይ ይችን ክሊክ እናደርጋታለን። ያው አንዱን ከአንዱ እያያዝን ነው ማለት ነው። ሶ ይችን ሰሌክት እናደርጋለን ማለት ነው። እሺ ሶ እንደዚህ ካደረግን በኋላ ይችን ባክን መላትና ባክን መላውና ይችን ሴቭ እናድርግ። ኦኬ ሴቭ ኮምፕሊት ብሎኛል። እሺ ኦኬ። ስለዚህ ኢቨንት ላይ ነው አሁን የምንሄደው። ላይ ኢቨንት የሚላለ ቪው ኢቨንት ኮምፖነንት የሚላለ ስለዚህ ላይ የሚታያች ከሆነ ይችን ኢቨንት የምትለዋን ክሊክ እናደርጋታለን ማለት ነው። ኦኬ እሺ።
ኦኬ ስለዚህ ኦን ክሬት ብለን እንደዚህ አድርገን ይችንም እንደዚህ ማድረግ እንችላለን። ኮምፖነንት ብለን መግባት እንችላለን። ሌላው እዚ ላይ ባክ ብዬ ላሳያችሁ እና በሁለት አማራጭ መግባት ትችላላችሁ። እዚ ላይ ቪው የሚላለ ቪው ውስጥ እንግዲህ ኮምፖነንት የሚላለ እዚ ላይ ድራወር የሚላለ የተለያዩ ነገሮች ስላለው እዚ ላይ ስለዚህ እዚ ውስጥ ገብተም ስራውን መስራት እንችላለን ማለት ነው። ኦኬ ስለዚህ እዚ ላይ ቪውን ነክተን አድ ማድረግ እንችላለን እንደዚህ። ስለዚህ እንደዚህ ያድርገን ዌብ ቪው 1 የሚላለ አሁን ስለ ዌብ ቪው ነው የምንሰራ ማለት ነው። ስለዚህ ዌብ ቪው 1 የሚለውን ክሊክ እናደርጋለን። ኦኬ እንዲህ አድርገን አድ ማድረግ እንችላለን ማለት ነው። ሶዎችን ክሊክ አደረግን በኋላ አድ የምትለዋን ክሊክ እናደርጋለን። ይውላችሁ እዚ ላይ አሁን አስገባ ነው ማለት ነው። ቅድም በተኖች ነበሩ፣ አሁን ዌብ ቪው የሚለው መጣ። ሶዎችን ክሊክ እናደርጋታለን ማለት ነው። ይውላችሁ እዚ ጋ ገባልን ማለት ነው። ሶ እንደዚህ ካደረግን በኋላ አታች እንደ ቅድሟ ይቺ ብዙ ጠቀሜታ ስላላት በደንብ ማየት አለባቸው። ከላይ አታች በሰርክል ሰማያዊ ከለር አላት። እሷን ክሊክ ስናደርግ የቅድሙ ይመጣ እንላለን። ይኸውላችሁ ከዚህ ውስጥ ቪው የሚለውን እንመርጣለን ማለት ነው። እንግዲህ የተለያዩ ዝርዝሮች አሉ። ቪው የምትለውን ትፈልጉና እዚች ላይ ቪው የምትለውን ክሊክ ስታደርጉ ይኸውላችሁ እንደዚህ ይመጣል። ከዚህ ውስጥ ዌብ ቪው የሚለውን ትፈልጋላችሁ። ስክሮር እያደረጋችሁ ዌብ ቪው የሚል ወደ ታች አለ፣ እሱን እንፈልጋለን። ኦኬ ይኸውላችሁ ዌብ ቪው የሚል እዚህ ጋር አለ ማለት ነው። ዌብ ቪው የሚል አመጣለን ማለት ነው። ኦኬ ከዚህ ውስጥ ዌብ ቪው ጌት ዩ አር ኤል የሚል አለ። እዚህ ላይ ይችን እንወስዳለን። ጌት ሳይሆን ሎድ የምትለዋን ነው የምንወስዳት። ይችን የመጀመሪያዋን ዌብ ቪው የምትለዋን እንወስዳታለን። እንደዚህ እናደርግና ይችን ቀስቷን ስንነካ ይህንን ዌብ ቪው የምትለዋን ሰሌክት አድርገን እንወጣለን ማለት ነው። ኦኬ ስለዚህ ከላይ ይችን ዩአርኤልን ይችን ጎተት አድርገን ወደ ታች ማስገባት እንችላለን። ግን እንደዚህ ከምናደርግ ልቅ በዋናነት ይህንን ባክን በላው እና እዚህ ጋር ቪው ልግባ። ሶ ቪው ላይ ገብተን ቅድም ኢቨንት ላይ ነበርን፣ አሁን ቪው ላይ እንገባና ምን እናደርጋለን? ኦኬ እዚህ ላይ ቪው ኢቨንት ላይ ነው የምንገባው። እዛ አድ የምትለዋን ነው የምንነካ። ኦኬ ስለዚህ አክቲቪቲ የምትለዋን እንመርጣለን ማለት ነው። ኤቨንት የምትለዋ ላይ ሁላችሁ ኤቨንት ላይ ትገቡና የመጀመሪያዋ ላይ በዚህ በስተግራ ወይም በስተቀኝ እንግዲህ በእናንተ ወይም በእኔ እሱ እንግዲህ አክቲቪቲ የምትለዋን ብቻ ዝምላችሁ ፈልጋችሁ እዚ ላይ ታች መጀመሪያ ላይ ያለች እሷን ክሊክ ታደርጋላችሁ። ከዛ እሷን ክሊክ ስታደረጉ ሌላ ኦን ክሬት የምትላለች እሷን ይችን እንነካታለን። እሷን ከነካን በኋላ እዚህ ላይ አታች እንግዲህ ይችን ሁላችሁም ማወቅ አለባችሁ። ስለዚህ ይችን ክሊክ እናደርጋለን አታች ያለችዋን። እሺ ኦኬ እንደዚህ ከገባን በኋላ እንደ ቀድም አሁንም ቪው ላይ እንገባለን። እዚህ ላይ ቪው እንገባና ዌብ ቪው የምትለዋን እንፈልጋለን። ዌብ ቪው እንቺ እሺ ይችን ጎተት አድርገን ይችንን ወስድና አሁንም ቺ ክሊክ እናደርግና ዌብ ቪው የምትለዋን ሰሌክት እናደርጋለን። ከዛ ይችን ጌት የምትለዋን እዚ ላይ እናስገባታለን ማለት ነው። እሺ ኦኬ መጀመሪያ እንግዲህ ዌብ ቪው ሎድ ዩ አር ኤል የሚለው እናስገባው፣ እዛ መቀጠል ደግሞ ጌት ዩ አር ኤል የሚለው እናስገባው ማለት ነው። ሁለቱም እንዳይመጣጠባቸው። እሺ ሶ ይችን ክሊክ አድርገን አሁንም ይችን ቪው ዌብ ቪው ዋን የምትለዋን ሰሌክት እናደርጋለን ማለት ነው። እሺ አሁን እንደዚህ ካደረግን በኋላ ይህንን ባክ እንበልና ኦኬ ችን ሴቭ እንበላት። ሴቭ እያደረጋችሁ እንዳትረሱ። ኦኬ ስለዚህ ይቺ ሰርች የምትለዋ
ነገር ስትነካ ትክክለኛውን መረጃ ይሰጠናል ማለት ነው። እሺ ኦኬ። እዚህ ጋር አንድ ነገር ይህንን ዌብ ቪውን ሳይሆን አይደለም ማስገባት ያለብን፣ ይህንን አይደለም ማስገባት ያለብን እዚህ ላይ ማስገባት ያለብን ቴክስት ኢዲት ቴክስት የምትለዋን ነው ማስገባት ያለብን። ስለዚህ ይህን እናጥፋውና ይህንን ለማጥፋት ይህን ድራግ አድርገን ድሌት የምትለዋ ላይ እዚች ላይ ቀይ ምልክት አለች፣ እሷን አዎ። ስለዚህ አሁን አጠፋ ነው ማለት ነው። እንግዲህ ቅድሙ ላይ ገብተን እዛ ቪው ላይ እንገባለን። ኤዲት ቴክስት ምትል እንፈልግና ያችን ነው የምናስገባ ማለት ነው። ኦኬ ኤዲት ቴክስት ይችን እናስገባለን ማለት ነው። ይችን ድራግ አርገን እሺ፣ ይችን ክሊክ እናደርግና ኤዲት ቴክስት ዋን የምትለዋል ይችን ክሊክ እናደርጋለን። ሰሌክት ኦኬ። እንደዚህ አድርገን ያለውን ነገር እያስተካከል እንሄዳለን ማለት ነው። እሺ ኦኬ። ስለዚህ ይህን እንደዚህ ካደረግን በኋላ እሺ፣ ሶ አሁን ባክ ብለን ወደ ኋላ እንሂድና ሴቭ ላደርገንን። እሺ አሁን ቪው ላይ እንገባለን። ቪው ላይ ስንገባ ሆም ይላል። ይህን ሆም ክሊክ እናደርግና ኦን ክሊክ የምትላለች እሷን አሁንም ክሊክ እናደርጋለን። እዛን ቆጠል አሁንም መታች ሰርክሏ ላይ ይችን ክሊክ እናደርጋለን። እሺ ሶ ይችን ክሊክ እናደርግና ኮምፖነንት የሚላለ ይሄ ኮምፖነንት የሚለውን ስንነካ ወደ ታች ስክሎር እያደረጋችሁ ስታዩት ኢንተንት የሚል አለ። ከኢንቴንት ውስጥ ሴት ስክሪን የምትለዋን ትፈልጋላችሁ። ኢንተንት ሴት ስክሪን የምትለዋን ድራግ አድርገን ይችን ኦኬ እንወስዳታለን ማለት ነው። እሺ ይችን እንደዚህ ካደረግን በኋላ ኦኬ እቺን መጀመሪያ ቆይ አንዴ እቺን ላጥፋትና ምንድን ነው የምናደርገው? እዚህ ላይ አድ የሚል አለ። አድ ኮምፖነንት የሚል አሁን ቀጥታ ነው ቅድም ያስገባ ነው። ስለዚህ ኮምፖነንት የሚለውን ነቅተን ላይ አድ የሚል አለ። እሷን አድ የምትለዋን ስንነካ ኢንተንት የምትላለች እሷን ክሊክ እናደርጋታለን። ከዛ ይችን አይ ብለን ዝም ብለን እንሰጣታለን። ኦኬ አይ ተይዟል እያለን ነው። እቺ ኦኬ አይ ታ በባለፈው አስገብተን ነበረ እሱን መጀመሪያው ላይ አይታችሁት ከነ። ስለዚህ ዝም ብለን ይህንን ክሊክ አድርገ ነው ባዶ ላይ እንሄድና የቅድሟን እናስገባት ሴት ስክሪን የምትለዋን አስገባው። ከዛ መቀጠል አክቲቪቲ የምትላለች እሷን ትፈልጋላችሁ። ታች ወረድላችሁ አክቲቪቲ የምትለዋን ስታርት አክቲቪቲ የምትለዋንችን ክሊክ አድርጋችሁ ወደዚህ ትጨምራላችሁ። እሺ ኦኬ እዚህ ላይ ችን ክሊክ አድርገን ሜን አክቲቪቲ የምትለዋን ይኸውላችሁ፣ ይህን እንደዚህ ካደረግን በኋላ ችን ላይ ክሊክ እናደርግና ይችን ሜን አክቲቪቲ የምትለዋን ክሊክ እናደርጋለን። ኦኬ እንደዚህ ካደረግን በኋላ ስታርት አክቲቪቲ የምትል ችንን ማሆን መታች ችን አይ የምትለዋን
እንግዲህ ቅድም መጀመሪያው መግቢያው ላይ ተናግሬ ያለው የመጀመሪያውን ካያችሁት ይህንን አይን ለማስገባት ስለማትቸገሩ ከሌለ ቅድማውን ሳስገባ የታችሁት ከሆነ ያው አይ የሚለው እንደተያዘ ነው። አለዛ ሌላ ፊደልም ኤ ብላችሁ መስጠት ትችላላችሁ። ስለዚህ ግን በኋላ ስታስገቡት ላይ ተመሳሳይ መሆን አለበት ያስገባችሁ። ስለዚህ ችን ክሊክ አድርጌ ሰሊክት አድርጌ ወጣለው ማለት ነው። ኦኬ፣ እንደዚህ ካደረግን በኋላ እችን ባክ እንበልና ሴቭ እንላለን። ኦኬ፣ ሴቭ አልን። ሌላኛው ምንድን ነው የሚቀረን? ዙም አውት እና ዙም ኢን ነው። ስለዚህ ኦኬ፣ እንደዚህ ካደረግን በኋላ እችን ክሊክ አድርገን ክሊክ እናደርግና ኦን ክሊክ እችን እነካለን። እዛ መቀጠል አሁንም ይሄን እነካና ቪው እንገባለን። አሁንም ቪው እንገባና ዌብ ዙም አውት የምትላለች ዌብ ዙም አውት የምትለዋን ክሊክ አድርገን ስክሮል አድርገን እንፈልጋለን። ይኸውላችሁ እዚህ ጋር ዌብ ዙም አውት የሚላለ ይህንን እንደ ቅድሙ እናስገባለን። እሺ ኦኬ፣ እንደዚህ ካደረግን በኋላ እችን ክሊክ አድርገን እችን ክሊክ እናደርግና እችን እንደዚህ ማድረጋችሁ ሁሌም አትርሱ። ኦኬ፣ እንደዚህ ካደረጉ በኋላ ባክልና ሴቭ እንላለን። ሴቭ አልኩት ይኸው። እሺ፣ ከዛ ዙም ኢን ነው። አሁንም ዙም ኢንን ክሊክ አድርግና ኦን ክሊክ ሄዳለሁ። እዛም ቀጠል እችን እነካለውኝ ፈጠን ፈጠን ምለው ስላያችሁት ይሄንን አሁንም ዙም ኢን የሚለውን ወደ ታች ስክሎር አድርገን እንፈልጋለን። ዌብ ዙም። እሺ ያውላችሁ ዌብ ዙም ኢን የሚላለ ይህን ክሊክ አደረግኩ አስገባው። ከዛም ቀጠል አሁንም ይችን ክሊክ አድርግና ሰሌክት አድርጌ እወጣለሁ ማለት ነው። ሴቭ ማድረግ አትርሱ። እሺ ኦኬ፣ አሁን ሁሉንም ጨርሰናል ማለት ነው። እንግዲህ ራን አድርገን ማየት እንችላለን ማለት ነው። ከዛ በፊት ግን አንድ ምናስተካክላት ነገር አለች። ላይ ሶስት ነጥብ አለች። እሷን ነካ አድርጋችሁ ላይብራሪ የሚል አለ ይኸውላችሁ፣ ላይ ሶስት ነጥብ ታባለች። እሷን ክሊክ ታደርጉና ከዛ ላይብራሪ ትገባላችሁ። አፕ ኮምፓንት ኤን ዲዛይን የሚል አለ። እሱን ክሊክ ስታደርጉት ይኸውላችሁ ኦፍ ነው። ኢኔብል የሚለውን ኦን ታደርጉታላችሁ ማለት ነው። እዚችን ኦን አድርገን ኦኬ፣ ራን አድርገን ማየት እንችላለን ማለት ነው። ኦኬ ችግር ካለው ያው እናየዋለን በአንድ ላይ። ያልገባችሁ ነገር ካለም ኮሜንት ላይ እየጻፋችሁ መፍታት እንችላለን ማለት ነው። ኦኬ እንዲያርገን ሴቭ ማድረግ አለብን። ሴቭ ካደረግን በኋላ አሁን እንግዲህ ጨርሰናል። እስኪ እንግዲህ ችግር ከሌለበት እኔው እስኪ ራን አርገን ማየት እንችላለን። ራን የሚለው አናታች እንካለን። እንግዲህ እንደዚህ ስታደርጉት የተወሰነ ጊዜ ይጠብቅና ይከፍትላችኋል ማለት ነው። እሺ ያው እንደ ስልኩ ፍጥነት ነው። ራን እያደረገ ነው። አይታችሁት ከሆነ እዚህ ጋር የሚሽከረከር ነገር አለ። እዚህም ሰከንድ እየቆጠረ ነው። ኦኬ አሁን ከፍቷል። ስለዚህ ኢንስቴል እና የኢንስቴል የሚለውን እንነካለን። እየጫነ ነው ማለት ነው። አሁን ኦፕን ማድረግ እንችላለን። ይኸው ኦኬ፣ ይኸውላችሁ እንግዲህ ኦፕን አድርጎ አምጥቶልኛል ማለት ነው። ይህንን ይመስላል እንግዲህ የሰራ ነው። ቅድሜ ነው እዚህ ላይ ክሊክ አድርገን መጻፍ እንችላለን፣ ሰርች ማድረግ እንችላለን። ይኸው ኦኬ እንግዲህ አካሄዱ እንደዚህ ይህን ይመስላል ማለት ነው። እንግዲህ አሰራሩ እንደዚህ ነው። ሌላ የሚስተካከል ነገር ካለውም እናስተካክለዋለን ማለት ነው። እንግዲህ ያልገባችሁ ነገር ካለ ጥያቄ ኮሜንት ታች አስቀምጡና እንሰራለን ማለት ነው በአንድ ላይ። ይህንን ይመስላል እንግዲህ። ቀጣይም ስላለ ሞር ደግሞ እዛ ላይ እናየዋለን ማለት ነው።